ሰላም የፕራክቲካል ድሪም ተከታታዮች እንደምናችሁ እንደተለመደው ዛሬ የግሬድ 11 ዩኒት 10 ቀጣዩን ፓርት ይዤላችሁ መጥቻለሁ። በዛሬው ክፍል የምናየው ስለ ኤጅ ኦፍ ሪአክሽን ይሆናል ማለት ነው። እንደተለመደው ይሄ ሃንዳውት እንዲሁም ይሄ ቪዲዮ የተዘጋጀው ቀጥታ ከመጽሐፋችሁ ነው። ይሄንን ሃንዳውት ወይም ቪዲዮ ስትሰሙ ያው መጽሐፋችሁን እያነበባችሁ ነው ማለት ነው። ስለ ኮንግረስ ኦፍ ቬና ኤንድ ኢትስ ፕሮቪዥን የሚለውን እናንብብ። The Congress of Vienna was a meeting held from September 1814 to June 1815 to settle the issue arising from almost 25 years of war between France and the rest of Europe. Congress of Vienna የተካሄደው ከሴፕቴምበር 1814 እስከ ጁን 1815 ሲሆን ዋና ዓላማው በፈረንሳይና በሬስት ኦፍ ዘ ኢሮፕ መካከል የነበረውን የ25 ዓመት ጦርነት ከቆመ በኋላ ምን ይደረግ የሚለውን ለመወሰን ነው። ምን ይላል? The Congress decided how Europe would be ruled after the imminent defeat of the French Emperor and military leader Napoleon I. ከዚህ በፊት ስለ ናፖሊዮኒክ ዋር ስናወራ ናፖሊዮን በጣም ብዙ ጦርነቶችን እያሸነፈ መላው ኢሮፕን ተቆጣጥሮ እንደነበር አውርተናል እና መጨረሻ ላይ ግን ከኦስትሪያ፣ ከፕሩሲያ፣ ከኢንግላንድ ወይም ደግሞ ከዩናይትድ ኪንግደም እንዲሁም ደግሞ ከራሺያ የተውጣጡ አርሚዎች አንድ ላይ ሆነው ናፖሊዮንን እንዳሸነፉት መጨረሻ ላይ ፍራንስ እንደተሸነፈች አውርተናል እና ኮንግረስ ኦፍ ቬና ምንድነው ዋና ዓላማው? ፍራንስ ከተሸነፈች በኋላ ፍራንስ ብዙ ቦታ ኢሮፕ ላይ ብዙ ቦታ ይዛ ስለነበረ ከዚህ በኋላ እንዴት ነው መቀጠል የምንችለው? በምን አይነት መልኩ ነው ሀገራቶች መቀጠል የሚችሉት? አንድ ሀገር ሀያል ሲሆን ሙሉ ሁላችንን የሚያሸብረን እንዳይሆን እንዴት አድርገን ስምምነት ዘላቂ የሆነ ስምምነት እንፈጥራለን ብለው እነዚህ ፓወርፉል የሆኑ ሀገራቶች ተሰብስበው ያደረጉት ስብሰባ ነው ማለት ነው። ምን ይላል? The workable settlement made in Vienna, Austria won a credit for helping avoid any major European conflict for 100 years afterward. በኮንግረስ ኦፍ ቬና ላይ ሆነው ያደረጉት ይሄ ስምምነት ይሄ ስብሰባ ከስብሰባው በኋላ መላው ኢሮፕ አትሊስት ለ100 ዓመታት ያህል ምንም አይነት ሜጀር ኮንፍሊክት ሳይኖር ትልቅ የሚባል ጦርነት ሳይኖር እንዲሄዱ ያስቻላቸው ትልቅ ኮንግረስ ወይም ደግሞ ትልቅ ስብሰባ ነበር ማለት ነው። The chief decisions were made by the representative of the victorious quadruple alliance Austria, Great Britain, Prussia and Russia. ስለዚህ ዋና ውሳኔዎች የተካሄዱት ያው ባሸነፉት ሀገራቶች ናቸው። ቀደም እንደነገርኳችሁ ናፖሊዮንን ያሸነፉት እነማን ናቸው? አውስትሪያ፣ ግሬት ብሪቴን፣ ፕሩሲያ እና ራሺያ አንድ ላይ ሆነው ናፖሊዮን የፈረንሳይ ንጉስ የነበረው ናፖሊዮን ለማሸነፍ ቻሉ። ስለዚህ እነዚህ አራት ሀገራቶች ፈረንሳይንም ጨምሮ ኮንግረስ ኦፍ ቬና ላይ ተሰብስበው ውሳኔ አስተላለፉ ማለት ነው። ምንድነው የተወሰነው የሚለውን እኔ The Congress put back in power many European kings and princes. These rulers had been forced from power by Napoleon or by force associated with the French Revolution. ምንድነው ፍሬንች ሪቮሉሽን ሀፕን ያደረገ ጊዜ የፍሬንች ሪቮሉሽን ከዚህ በፊት እንዳወራ ነው ዋና ዓላማው ንጉስ አንፈልግም የሰዎች ያው የሊበሪቲ እንዲሁም ደግሞ የኢኳሊቲ አይዲያ አለ ፍሬንች ሪቮሉሽን ላይ ነጻነት እስከመቼ ነው በንጉሳዊ አገዛዝ የምንተዳደረው የሚል ጥያቄዎች ስለነበሩ ልክ በፍሬንች ሪቮሉሽን ምክንያት ናፖሊዮንም ከመጣ በኋላ ፈረንሳይ መላው ኢሮፕን መቆጣጠር ስትጀምር ብዙ ሀገራቶች ላይ የነበሩት ንጉሶች ወርደዋል። በተለይ ናፖሊዮን በሄደበት ሁሉ ኢሮፕን ሲቆጣጠር የራሱን ዘመዶች ነበር ንጉስ እያደረገ ይሾም የነበሩትን ንጉሶች እያወረደ ማለት ነው። ልክ ኮንግረሱ በጀመሪያ ያደረገው ምንድነው? they put back the power in power many European kings and princes. ከዚህ በፊት ተነስተው የነበሩትን ንጉሶች ናፖሊዮን አንስቷቸው የነበሩትን ንጉሶች ወደ ቦታቸው ወደ ስልጣናቸው እንዲመለሱ አደረጉ ማለት ነው። The Congress also ratified several allied conquests. ratified ማለት ፍቃድ መስጠት ማለት ነው። ስለዚህ ይሄ ስብሰባ ኮንግረሱ ምን አደረገ? አላይድ ፓወሮቹ እነዚህ ፓወርፉል ያልኳቸው ሀገራቶች እንደ አውስትሪያ፣ እንደ ፕሩሲያ፣ ራሺያ እና ኢንግላንድ ወይም ዩናይትድ ኪንግደም ናፖሊዮንን ለማሸነፍ ሲሉ አርሚያቸውን ሰብስበው ወደ ፍራንስ ባደረጓቸው ጉዞዎች ላይ እነሱ የያዟቸው ቦታዎች አሉ። ኮንኬስት ማለት የተያዙ ቦታዎች አሉና እነዚህን ቦታዎች እነዚህ በነገርኳችሁ ሀገራቶች ግዛት እንዲቀጥሉ ይሄ ኮንግረስ ራቲፋይ አደረገ ወይም ደግሞ ኮንሰንት ሰጠ ማለት ነው። ስለዚህ ምን ይላል? Britain retained a number of colonies it had seized during the fighting. Britain
ከናፖሊዮን ጋር በምታደርግበት ከናፖሊዮን ጋር እየተዋጋች ባለበት ጊዜ ይዛቸው የነበሩትን ቦታዎች ይዛ መቀጠለች ማለት ነው። ከዛም በኋላ ራሽያ also kept ፊንላንድ and ባሳርቢያ and won most of ፖላንድ። ራሽያ ደግሞ እንደ ፊንላንድና ቤሳርቢያ ያዘች ማለት ነው። ሶ ይሄንን በምስል ብናየው ጥሩ ነው። ሶ ኖርማሊ ራሽያ እዚህ ጋር ነች ራይት። ግን ኮንግረስ ኦፍ ቬና ለራሽያ ምንን ሰጠ? ፊንላንድ እዚህ ጋር ከተያቻችሁ ፊንላንድ ከላይ ነው የምትገኘው። ፊንላንድም በኮንግረስ ራሽያዎች ተቆጣጠሯት ማለት ነው። እንደገና ደግሞ ቤሰርቢያ የምትባለው እዚች ጋር ከራሽያ ስር ትገኝ የነበረች ቦታ ነች። እሷንም ራሽያ ጠቀለለች ማለት ነው በኮንግረስ ኦፍ ቬና በኋላ። እንደገና ደግሞ ሞስት ኦፍ ፖላንድ እዚህ ጋር እንደምታዩት ኪንግደም ኦፍ ፖላንድ አለች። ሶ የራሽያ ንጉስ ወደ ፈረንሳይ ድረስ ሄዶ ናፖሊዮን ካሸነፈ በኋላ የፖላንድንም ራሱ የተወሰነ ፓርት ወስዷል ማለት ነው። ስለዚህ በአጠቃላይ በኮንግረስ ኦፍ ቬና ራሽያ ማንን አገኘች? እዚህ ጋር ፊንላንድን አገኘች። እንደገና ደግሞ ወረድ ብሎ ታች ቤሳርቢያ አገኘች። እንደገና ደግሞ የተወሰነ ፓርቱን የፖላንድን ሞስት ኦፍ ፖላንድ አክቹአሊ የፖላንድን ከግማሽ በላይ የሆነውን ፓርት ሩሲያ ለራሷ ወሰደች ማለት ነው። ሌላኛው የተደረገው ክፍፍል ደግሞ ምንድነው? ኦስትሪያ ኤንድ ፕሩሲያ ሪጌን ኮንትሮል ኦፍ ዘ ሪማይኒንግ ፓርት ኦፍ ፖላንድ። የተቀረውን የፖላንድ ክፍል ኦስትሪያና ፕሩሲያ ተከፋፈሉት። ለምን? እዚህ ጋር ማፑ ላይ እንደምታዩት ፕሩሲያ እዚህ ጋር ነች፣ ኦስትሪያ እዚህ ጋር ነች። ሶ የተቀረውን የፖላንድ ክፍል ለሁለት ተከፋፈሉት ማለት ነው። ሶ ፖላንድ በአጠቃላይ እንዳልነበረች ሆነች ማለት ነው። ሶ ግማሿን ራሽያ ወሰደቻት፣ ግማሹ ፕሩሲያ ወሰደቻት፣ የተወሰነውን ፓርት ደግሞ ኦስትሪያ ወሰደች ማለት ነው። ይሄ የተወሰነው በኮንግረስ ኦፍ ቬና ነው ማለት ነው። ምን ይላል? as a result of the negotiation the congress of france was deprived of all territory conquered by napoleon። ያው ፈረንሳይ እንደመሸነፏ በናፖሊዮን ጊዜ ፈረንሳይ ይዛቸው የነበረችውን ግዛቶች እንዳለ እንድታስመልስና ምንም አይነት ግዛት እንደማይኖራት ማለት ናፖሊዮን ይዟቸው የነበሩትን ቦታዎች እንዳለ እንድትመልስ ፈረንሳይ ተገደደች ማለት ነው። ሌላኛው ምንድነው የተወሰነው ውሳኔ? The Dutch Republic was united with the Austrian Netherlands to form a single kingdom of the Netherlands under the House of Orange. So the Dutch Republic ኦስትሪያን ኔዘርላንድን ወይም ደግሞ ቤልጂየምን እንዲወስድ ተፈቀደለት። ይሄ ምን ማለት ነው እንድትረዱት፣ ከዚህ በፊት እንዳየነው እቺ ፈረንሳይ ነች። ከፈረንሳይ አጠገብ የምትገኘው ቤልጂየም የድሮ ስሟ ኦስትሪያን ኔዘርላንድ ትባላለች እና ቤልጂየምን ለማን ሰጧት? ለኔዘርላንድ ሰጧት። ኮንግረስ ኦፍ ቬና ላይ ተሰብስበው ቤልጂየም ለኔዘርላንድ ትሰጥ ብለው ለኔዘርላንድ ሰጧቸው። ኔዘርላንድ ማለት ደቾች ማለት ናቸው። ሶ በአጠቃላይ ደቾቹ ኔዘርላንድ ቤልጂየምንም ጠቅልለው ዘ ኔዘርላንድስ ብለው የራሳቸውን ኪንግደም ፈጠሩ ማለት ነው። ሶ ቤልጂየም በናፖሊዮን ጊዜ በፈረንሳይ ቁጥጥር ስር ነበረች። ልክ ናፖሊዮን ሲሸነፍ ኮንግረስ ኦፍ ቬና ላይ ተሰብስበው ቤልጂየም የፈረንሳይ ስላልነበረች ቤልጂየም ለኔዘርላንድ ትሰጥ። ለኔዘርላንድ የሰጡበት ምክንያት ለደቾች የሰጡበት ምክንያት ምን መሰላችሁ? ፈረንሳይ ፓወርፉል በሆነች ጊዜ መጀመሪያ አታክ የምታደርገው ቤልጂየምን ነው። ቤልጂየም እዚህ ጋር ነው የምትገኘው። ቤልጂየምን ነው አታክ የምታደርገው። ለምንድን ነው ቤልጂየምን አታክ የምታደርገው? ቤልጂየም ትንሽ ሀገር ስለሆነች ከፈረንሳይ አንጻር ፈረንሳይ በቀላሉ ቤልጂየምን ይዛ ከዛ በኋላ ደግሞ ወደ ኔዘርላንዶቹ ትሄዳለች ማለት ነው። ግን እነሱ ሀሳባቸው ቤልጂየምን ለኔዘርላንድ ብንሰጥ ቤልጂየምና ኔዘርላንድ በጣም ጠንካራ አንድ ላይ ሲሆኑ ጠንካራ ስለሚሆኑ ፈረንሳይ አታክ ላርግ እንኳን ብትል አትችልም ብለው ስላሰቡ ቤልጂየምን ለኔዘርላንድ ሰጧት ማለት ነው። ወይም ደግሞ ለኔዘርላንድ ስላችሁ ኔዘርላንድ፣ ደች ሪፐብሊክ እንዲሁም ደግሞ ሆላንድ ኦልሞስት ተመሳሳይ ሀገርን ነው እየወራን ያለ ነው ማለት ነው። ሶ ቀጣይ ምን ይላል? ፕሩሲያ ሪሲቭድ ጀርመን ቴሪቶሪ ዛት ቦርደን ኢስተርን ፍራንስ። ፕሩሲያ ደግሞ የጀርመን ቴሪቶሪዎችን የተወሰነ መልኩ ወሰደች። ኦስትሪያ ጌንድ ሜጀር ፕሮቪነንስ ኢን ኖርዘርን ኢጣሊ። ኖርዘርን ኢጣሊ ላይ ደግሞ ኦስትሪያ የተወሰነ ቦታ ለመያዝ ቻለች። እዚህ ጋር ከዚህ በፊት እንደውም ስናወራ ትዝ ካላችሁ ናፖሊዮን ኦስትሪያኖችን ኖርዘርን ኢጣሊ ላይ እንዳሸነፋቸውና አውርተን ነበረ። ሶ ናፖሊዮን ከተሸነፈ በኋላ ኦስትሪያዎች መጀመሪያ ያደረጉት ኖርዘርን ኢጣሊ ላይ የተወሰነ ቦታ ለራሳቸው መውሰድ ነው ማለት ነው። ሶ
በአጠቃላይ ምን ይላል? The Congress of Vienna was bitterly criticized for many years because it ignored the strong democratic and nationalistic sentiment of many Europeans. So የኮንግረስ ኦፍ ቪየና በጣም ክሪቲሳይዝ የሚደረገው ብዙ ሰዎች ኮንግረሱ ይህንን ስብሰባ ወይም ደግሞ የቪየና ላይ የተደረገውን ስብሰባ የሚወቅሱት በአንድ ምክንያት ነው። ይህ ምክንያት ምንድነው? It ignored a strong democratic and nationalistic sentiment of many Europeans. ኢሮፒያኖች ያላቸውን የናሽናሊስቲክ ሴንቲመንት ኢግኖር ያደረገ ነው። ይሄ ማለት ምን ማለት ነው? እንደነገርኳችሁ እነዚህ ሀያላን ሀገራት እንደ ኦስትሪያ፣ ፕሩሲያ፣ ሩሲያ እና ኢንግላንድ ያሉ ሀያላን ሀገራት እንደ ፈረንሳይንም ጨምሮ ተሰብስበው ውሳኔ ወሰኑ። የወሰኑት ውሳኔ ምንድነው? ከዚህ በፊት ያልዋዛቸውንም ቦታዎች በእነሱ ቁጥጥር ስር እንዲሆን ወሰኑ። ይሄ ምንድነው? አሁን ለምሳሌ ቤልጂየም ለኔዘርላንድ ስትሰጥ ቤልጂየሞች ምን አይነት ስሜት አላቸው? ናሽናሊስቲክ ሴንቲመንት አላቸው። እኛ መቼ ነው በራሳችን የምንተዳደረው? ከዚህ በፊት ፈረንሳይ ያዘችን፣ አሁን ደግሞ ኔዘርላንዶች ወይም ደግሞ ደቾች ያዙን፣ እስከ መቼ ነው የሚል ስሜት አላቸው። ፖላንዶች በማን ቁጥጥር ስር ዋሉ? ግማሻቸው በራሺያ፣ ግማሹ የፖላንድ ክፍል በፕሩሲያ፣ ግማሹ የፖላንድ ክፍል ደግሞ በኦስትሪያ ተወሰደ። ፖላንዶችም እኛ ፖሊሾች ለምንድን ነው በውጪ ሰዎች የምንተዳደረው? ናሽናሊስቲክ ሴንቲመንት አላቸው። እንዴ እኛ መቼ ነው ሀገራችን ነጻ የምትሆነው የሚል ስሜት አላቸው። ግን ኮንግረስ ኦፍ ቪየና ይህንን ኢግኖር ያደረገ ሀገራዊ ስሜትን ወደ ታች የጣለ ወይም ደግሞ ኢግኖር ያደረገ ነበር ማለት ነው። ይሄ የኮንግረስ ኦፍ ቪየና ትልቁ ችግር ነው ማለት ነው። እና these sentiments contributed to democratic revolution in numerous European countries in 1830 and 1848. እነዚህ አሁን የነገርኳችሁ ሀገራዊ ስሜት ኢግኖር መደረጉ በኋላ ለምናየው ለ1830 እና በ1848 ለተደረጉ ሪቮሉሽኖች አመጾች ምክንያት ነው የሆነው ማለት ነው። ምክንያቱም ቤልጂየሞች በ1830 እስከ መቼ ነው የምንያዘው ብለው አመጹ። ኖርዘርን ኢጣሊ ኦስትሪያኖች እንደያዙት ነግሬያችሁ ነበር። ኢጣሊያኖች እስከ መቼ ነው በሰው የምንገዛው ብለው አመጹ። እንደገና ደግሞ ሁሉም ዩሮፕ ላይ አመጽ ተነስቷልና ይሄ የተነሳው ለምንድን ነው? ኮንግረስ ኦፍ ቪየና ላይ ሀገራዊ ስሜትን ኢግኖር ስለተደረገ ነው ማለት ነው። however ይላል እዚህ ጋር ደግሞ however some historians of the 90th have praised Congress of Vienna for creating a balance of power in Europe and for not treating defeated France too harshly. በሌላኛው በኩል ደግሞ ስታዩት ኮንግረስ ኦፍ ቪየና ያደረጋቸው ትልቅ ኮንትሪቢዩሽን አንደኛው ባላንስ ኦፍ ፓወር ኢን ዩሮፕ ላይ ትላልቅ ሀገራቶቹ እነዚህ እንደ ፕሩሲያ፣ ኦስትሪያ፣ ራሺያ፣ ኢንግላንድ ኤንድ ፍራንስ እንዲስማሙ አድርጓል ኮንግረስ ኦፍ ቪየና። ይሄ መሆኑ ምንድነው? ትልቅ ጦርነት እንዳይፈጠር አድርጓል። ምክንያቱም ናፖሊዮኒክ ዋር ላይ ይሄ ሁላ ችግር የተፈጠረው ፈረንሳይ የፈለኩትን ላርግ በማለቷ ነው። እና ኮንግረስ ኦፍ ቪየና ባላንስ ኦፍ ፓወር እንዲኖር ሁሉም ተከባብረው እንዲኖሩ አትሊስት ለ100 ዓመት ያህል እስከ 1914 ወይም ደግሞ እስከ መጀመሪያው ዓለም ጦርነት እስከሚጀመርበት ጊዜ ድረስ ምንም አይነት ጦርነት ዩሮፕ ውስጥ እንዳይኖር አስችሏል ማለት ነው ኮንግረስ ኦፍ ቪየና። በሌላኛው ሳይድ ደግሞ ፎር ናት ትሪቲንግ ዲፊትድ ፍራንስ ቱ ሃርሽሊ ፍራንስን ብዙ መቅጣት ሲችሉ ናፖሊዮኒክ ዋር የተፈጠረው በፈረንሳይ ምክንያት ነው። ሶ ፍሬንች ሪቮሉሽንም የተፈጠረው በፈረንሳይ ምክንያት ነው። ግን ብዙ መቅጣት ሲችሉ ፈረንሳይን እንደውም በጣም ትተዋታል ማለት ይቻላል። ከዚህ በፊት እንዳየነው ናፖሊዮንም ራሱ ሳይገሉት ነው ወደ ሴንት ሄሌና ወደ ምትባል ደሴት የላኩትና ሶ ከዛ አንጻር ስታዩ ጥሩ ነው። እንደውም ብዙም ፈረንሳይ ላይ ቅጣት አልደረሰባትም ያስብላል ማለት ነው። ሶ በአጠቃላይ ስለ ኮንግረስ ኦፍ ቪየና የምናየው ይሄን ይመስላል ማለት ነው። ባይ ዘ ዌይ ኮንግረስ ኦፍ ቪየና ስል ቪየና ማለት ኦስትሪያ ላይ የምትገኝ ሲቲ ነች እና እዛ አካባቢ የተደረገ ስብሰባ ስለነበረ ነው ኮንግረስ ኦፍ ቪየና የተባለው ማለት ነው። ሶ ስለ ኮንግረስ ኦፍ ቪየና ይሄ ነው። ቀጣይን ፓርት እለቃለሁ፣ ተከታተሉ።